ናይ ቤቢ እናት እንትረስለት በደንብ ዋው ዋው ብያለሁ ነባችን እንግዲህ ለውድ ባለቤቱ ልጅ ወይም ለልጁ ለው ይቅርታ እንዴ የምቤት ካሳ ልጅ የነባ ልጅ ነው የነባ ልጅ ነው እንዴት እንደምንከባከበው ያያችሁ ነው አይደል ዛሬ ፒዛ ገዝቶ ምናምን ፏ ብትን ያረገው ነው እኔ እንጃ ምቤቴት እንደሄድች አላቀም ምቤት የሆነ ሀገር ሄዳለች ጎጃም ሄዳ ይሆን ቆይ ሙሉ ቪዲዮን አይቻለሁ ግን የት እንደሄደች እኔ ከየትኛው ቪዲዮ እንደሰራች አላየሁም ይቅርታ እናንተ በኮመንት ጻፉልኝ ምቤት ወደ ጎጃም ሄዳለች መሰለኝ ነው የት ሄዳ ይሆን ለማንኛውም ነባ መጥቶ ፒዛ ይዞ ልጅ እንዴት ነህ ደህና ነህልኝ ይያለው ያየን ነው በጣም ደስ ይላል አዩአለች እንግዲህ አደራ ሰጣት ሄደችው ላዩ ይመስለኛል ይመስለኛል አይደለም እርግጠኛ አይደል አዩ ነው ለማን ይሆናል እስኪ ዛሬ የመቤት ካሳል ልጅ ይሄን ቆንጆ የሆነ ጩጬ አናግረዋለሁ አንዳንድ ቃለ መጠየቅ አረጋግለታለሁ አብረን እንቆያለን እስካሁን እናቱን አባቱን አክስቱን ነው ኢንተርቪው ማድረገው እስካሁን እሱን ስላላደረኩት እሱም ቅራን ያለበት ለምንድን ነው እኔን እንደዚህ እንትን ማይልኝ ምናምን ኢንተርቪው ማረገኝ ያለ ስለሆነ ትንሽ ኢንተርቪው ያረጋዋለሁ እሱም እየፈላ ነው ትንሽ ይፍላና ከዛ መጨረሻ ኢንተርቪው ያደርጋለሁ ማለት ነው ስለሌላ ጉዳይም አወራለሁ ሴቶቹ ሰሞኑን በቃ አንተን ያንጫጭክ ነው ያሉት እንወዳለን እናፈቅራለን እስከ ቀለበት ለመስጠት አባባ እንዴት አሁን ትመጣለህ ቀስበል በተራህ ትመጣለህ ምንድነው አሁን ያለሁት ከመቤት ካሳ ልጅ ጋር ነው አንተ ምንድነው ዘለጥልቅችን ዱባ ፊት ይዘህ ምናምን ለማንኛውም ዛሬ አንተ ተጣጣባለህ በተለይቻ አብራ ያለችው ልጅ ትታጣባለች ምክንያቱም ቀይ መስመር እየዘለላችሁ ነው ቀይ መስመር እየዘለላችሁ ነው ኦኬ አሁን ወደ ኢንተርቪው ነው ማልፈው እንግዲህ የምቤት ካሳ ልጅ ጠይቀዋለሁ አብራችሁን ቆዩ ይሄን ቪዲዮ ላይክ አድርጉት ውድ ቤተሰቦቼ ጠፍቻለሁ አይደል ደህና ናችሁ ግን እኔ ደህና ነኝ እንዴት ናችሁ የኔ ነገር ሰላም ሰላላችሁ ኮነ የገባሁት ሰላም ውድ ኤፊሾፕ ቤተሰቦች በእያላችሁ በሰላማችሁ ይብዛልኝ እንግዲህ ዛሬ ወደ ቀጥታ ወደ ኢንተርቪው ነው የሚሄደው የምቤት ልጅ እጅግ በጣም እንደናቱ የሰው መውደድ ያለው ደስ የሚል ፍለቅለቅ ልጅ ነው እኔ እንጃ ይሄ ልጅ ሲያድግ ሴቶች እንዴት እንደሚሆኑ እንጃ የሆነ ይደባደቡበታል ብያስባለሁ ደሞ ጨዋ ልጅ ነው በደንብ በቤተ ክርስቲያን እንጻርጋ እያሳደገችው ነው ያለችው አለማንኛውም እሱ ጋር ቃለ ምልልስ ላደርግ ነው ተከታተሉኝ ቪዲዮ ላይክ አድርጉ ቤቢዬ እንዴት ነህ ሰሞኑን ያው ካዩ ጋር ነው ያለው እናትህም ጥላህ ላሽ ባለች አባትህም መቼም መቤት የሌለችበት ቤት ላይ አልቀመጥም ብሎ ወጥቶ ወደ ቤተሰቦቹ ይዷል እንዴት ነው ናፍቆት እንዴት አረገ ቆይ ማን ነው ናፈቀህ እስኪ ከሙና ከነባ ማን ይናፈቀ እስኪ ንገረኝ እናቴና ነባ እንዴኔ እኮ አንዱን ለይተህ ንገረኝ ያልኩ አንዱን እናትህና ነባን ትናፍቃለህ ኦኬ ግን አንዱን ለይተህ ንገረን እኮ ነው ያልኩ አንዱን ብቻ አንድ ነው የሚቻለው ከዛ ውጪ አይቻለም አረ ሁለቱም ኦኬ አው መቼም እሙዬም ተወደውን አንተ መውደድ አለብህ በዛ ላይ እንዴት እየተንከባከበ እንደሆነ ታውቃለህ ቤተሰብ ቆንጆ አባት ነው ያገኘው የእሙ ልጅ እመቤት ካሳ ቆንጆ ባል ነው ያገባችው ነባን ደስ ይላል በእውነት አሁን ነባን ደውለና ልንለው አስበናል መጥቶ ያያል ናፍቀዋል አይደለ እመቤት ትንሽ ራቅ ትላለች እሷ ለዛሬ ባደርስም እስኪ ነባን ደውለን ጠራዋለንና ነባ ምን ይዞልህ ልምጣ ምን ይዤልህ ልምጣ ይያለን ነው እስኪ ንገረ ፒዛ ኦኬ ፒዛ ምን ችግር አለው ያመጣልሃል እንኳን ፒዛ ላንድ ክሮዘር ብትለው ያመጣልሃል እንዴ አባትህ እኮ በጣም ነው የሚወድ ለማንኛውም እንጀራ አባትህ አለልህ አባት ነው የሚባለው እንዴ አይነት መንከባከብ አባት ቋንቋ እኮ ነው አባት ሆነ ምን ሆነ ዞሮ ዞሮ በቃ መንከባከቡ ነው እንደዚህ ተንከባክቦ አክብሮ ለልጁ በላይ ሰፍ ብሎ ማያዙ ትልቅ ነገር ነውና ፒዛው ይዞልህ ይመጣል በቃ እሷን ላፈላፍ አድርገህ እስኪ አንዳንድ ነገር ወደ ዋው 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 ፒዛው መጥቷል ነባችንና መሰግናለን እንግዲህ እናቱንም አንተንም ናፍቆ ነበር ያው ፒዛውን ጋብዘዋል ጥሩ ነው እዚህ አሳቆኛል የሆነ ዛሬ የሚታጠብ ሰው አለ መጨረሻ ላይ የሚታጠብ ሰው ስላለ እዛ እስከምድረስ በጣም እንትን ስላለኝ የሆነ ቁጥን ብየላችኋለሁና እስኪ ተልተሎ እያፈጠንኩባችሁ ነው አይደለ ችግር የለም ይሄን ፈጠን አድርጌ አንዳንድ ነገሮችን አሳይቼ ወደ አጠባው ሄዳለሁ እሺ አጠባ ሲባል እኔ እወዳለሁ በጣም ነው የምወደው
اوكي نباتشن نامسكنا لك امسكنا لك بكومنت اسكي ابتشوي اسكين دولة تمل كاتوش اندال يني تمل كاتوش اندال لمبيت كاسا تمل كاتوش اندال لايو لنفا channel تمل كاتوش اندال بكا social media متكاون بتالي تيك توك لا يالو سواج اسكي لنسو اندو يونا استيت ست اندو منيستاتشو اسكي منيستاتشو اسكي يونا نگر تنبس بل بيبي انتا كوي ودفي تو نگر ايتا فهم منيستاتشو I'm going to go to the house. ونتنو لما نيوم بيبي لبستاتشو بلانا او لبستاتشو سكي لبستاتشو بني بتام بزومي سازون سو شارو سكي ودات ابو كاترالو ابابا انجدي كانت كونجي يدو بافي تغاهم ماتون نيجرمي سوي سكي ايتنو نمرس video تشكانجا باركي لسياتشو كدمي تاشو تالجن لكانجا بلاتشوزا እቀጥላለሁ አጠባውንም ወሬውንም እቀጥላለሁ ሴቶቹ ሰሞኑን በቃ አንተን ያንጫጭክ ነው ያሉት እንወዳለን እና ፈቅራለን እስከ ቀለበት ለመስጠት ሰማችሁልኝ አይደለ አዎ ልጅቱ በይ ተብላ ነው በይ ብሎ ነው ያላት እንደዚህ በይኝ እስኪ ነው እንግዲህ ግድ መፈቀር አለ ግድ በቃ ተፈቃሪ ነው ለመባል ተፈልጋለ ማለት ነው እንግዲህ የማዳም ቁማሞችን የተወሰኑ ወደ 4 ነው 5 የሚሆኑ አጥምዶ ይዞ አፍቅረናል ይያላችሁ ቪዲዮ ስሩ ብሎ ባለፈው ነሐና ማሩን ነራቢን በጣም ብዙ እህቶቻችን አፍቅረናል ንሞት ነው ሃይማኖታችንን ቀይርልህ ምናምን በሉኝ ይያለ መጨረሻ ላይ እሱ ደህና ደህና እነሱ እንዳፍቃሪ እንደወሰለቱ መጥፎ ነገር እንደሰሩ አድርጎ ደግሞ እንደገና ሰርቷል ማለት ነውና አሁንም እችነታችን ለመለወጥ ብላ ዩቲዩብ ገና ይታይልኛል ሼር ሚያድርግልኛል ብላ ማለት ነው ይሄን ጠይቂኝ ተባለችሁን ነው ሲያምርህ ይቀራል ወንድሜ ሲያምርህ ነው የሚቀራው አባባ ዲያንተ ኮትል ሰውነ ሴቶች ቀለበት ይዘው እና እኔ ምናገባ ይሄ ታመኝ ተሆነም ትቀራው ሲያምርህ ይቀራል እንዴ አለፈህኩ አለፈህ እንዴ ግዜ እኮ ያልፋል ያልፋል ቆዳ ይሸበሸባል ብዙ ነገር እኮ አለ እና አረ በጣም ገራሚ ነው ለማንኛውም እኔ በቅርበት ስለማቀ እንደዚህ ስትል ያሳፍራል እሷ ራሷ ፊቷ ላይ ያለው እንትን ድራማውን አልተጫወተችው የሰጣትን ገጸ ባህሪ በደንብ እየተጫወተችው አይደለም አርቲፊሻል የሆነ ነገር ነው ፊቷ ላይ የሚታየው ሙድ እንደያዘች ቢሆን የለም አሻንጉሊት እንዳንተ አይነት ቆንጆ ጅንጉርጉር ያለች ቲሸርት ለብሶ ቁጭ ያላሻንጉሊት አድርጋ ባንተ ላይ ያፈዘች ነው ያለችውና አንተ ደግሞ ተልብ ያለውን ሐሳብ ነው ሐሳብ በቃ ቢያፈቁኝ ደውሴት በቃ ተወዳጅ ብሆን ምናምን ነገር መቼም እኔ አሁን እንደዚህ ታዩኝ ያላችሁ አይደለ አርጅቼ ትልቅ ሰው ሆኜ ያው ሰው አረጁ አይል እና በገነት ያልን የገነቱ ወደ አንተ ተሻግሮህ ደግሞ መከራ ታበላናለህና እንዴው ጥሩ ነው እንዴ ወንድማችን ጥሩ ነው አባባ አንቺስ እንደዚህ ሙድም ትይጅበት እኛን አይከፋንም አይከፋንም ተመልካቾቹ ቤተሰቦቹን ወንድሞቹን ጓደኞቹን አይከፋንም እንዴ ብትቀልጅበት እንዳሻንጉሊት ሀ አንቺ ዱባፊት አረ ተይ ተይ እኔ እውነት በጣም ቪዲዮን አይቼ ሳቅኩኝ በጣም በአጋጣሚ ይችልኝ ሰዓት እኔ ያው ሰዎች ለመለወጥ ስለሆነ እንግዲህ ታፍ ታፍ የሚሉት ቻናሉን ወዲያውኑ ሰብስክራይብ ያረኳት እኔ እንደዚህ ነኝ ተሎ ነው ሰብስክራይብ ማረገው ሰዎችን ሳይ በቃ አጠቅማቸዋለሁ እኮ ብዬ ሰብስክራይብ ነው ማረገውና በአጋጣሚ ኖቲፊኬሽን ደረሰኝና ይሁትና በቃ የሆነ ፎርጂድ ሳቅ ፍግግ ሲል እንደ ክክራ ከሰረና ሷ ደግሞ ሴቶቹ በቃ ኔ ያሉ ነው ምናምን ስትለው እና ትንሽ እሷ ሙድ ይዛብሃለች እያትስኪ በደንብ በቃ ፊቷን እያየ አንተ የምትለው ከምርህና ኮስት እየሻትከው ነው ያሰብከው ይበቃ እንዲሆን የምትፈልገው ነገር ነው በርግጥ እንግዲህ መብትህ ነው እኔ ሴቶ የሚደባደቡብ ከሆነ መብትህ ነው ግን ማንናት ካንተ ጋር የምትደባደበው መጣ ነው እኔ ነው ጥያቄ ማንናት ያንተ አፍቃሪ በዚህ ድሜ ማንናት
አባባዬ ማናት ገነት ልትሆን ትችላለች ከዛ ወጭ ማንም ሊሆን አይችልም እና ልጅቱ ካንተ ላይ የቀለደች መሆኗ በጣም ስላበሳጨ ይሩ እንጂ መፍት ነው ያው ስራ ነው ስሩ ችግር የለም ግን ልጅቱ እንዴት ቢያንስ ትንሽ ወደ ሙዱ ገብታ የምሬምር እንዴት አታረጉ የምሬምር እንዲመስል እንዴት አታረጉ ተሳስተሻለታችን እንዴት ወንድማችን ተጫውችበታለሽ አሻንጉሊት አረግሽው እንዴ ወይ ወይ ዘንድሮ ለማንኛውም ውድ የፍሾ ቤተሰቦች እንግዲህ ብዙም እኔ የመጣሁት በዋንነት እመቤት ካሳ ሰሞኑን የለችም በቻናሏ እየለቀቀች አይደለም ቪዲዮ ናፈቀችን በእውነት ለሁላችንም ለቤቢ ብቻ አይደለም ለተመልካቾችም ናፍቃናለች የት እንደሄደች እኔ አላወኩም በእውነት እኔ ማወቅ ነበረብኝ አላወኩም ነባና ዩናቸው የሚያቁት ያው እንግዲህ ዘሮ ዘሮ ቻናሏ ናፍቋታል እኛም ናፍቀናታል ይሄን ለማለትና ነባ ለመቤት ልጅ ያደረገውን እንክብካቤ ሳይ ፒዛ ገዝቶ ምናምን እሱ ነገር በጣም አስደሰተኝና ለምን አልሰራም ብዬ ነው የሰራሁት በአጋጣሚ ደግሞ እህታችን እና ወንድማችን ቪዲዮ ሳይ እንዲስተጫወተበት እንዳሻንጉሊት ይሆነ እሱ ከመሩ ነው እሷ ደግሞ ያሾፈችበት ነው እቺን ቪዲዮ ከሰራይ በኋላ ወይ ሞራል እንዲቋለ ወይ ሞራሉ በዚህ ዲሜ ወሃማን ነው እንደምትለው ዘወርላ አላወቀም እሱ የዋና አንተ ለማንኛውም የመጣውበት ሌላ ነው ግን በዛው ገረፍ ላርገው ብዬ ነው ውድ የፍሾ ቤተሰቦች በያላችሁ በሰላማችሁ ይብዛ የማዳም ቆማሞችዬ ሁሉ ጊዜ እንደምለው ራሳችሁን ጠብቁ ሰላማችሁ ይብዛልኝ በእውነት እንግዲህ ብዙ ሰዎችም እየተናገሩ ነው እኔም ባለፈው ተናግሬያለሁ ስራ ሰሰሩ ራሳችሁን ጠብቃችሁ ስሩ ከላይ መስታወት አጥዱስት ባሉ ሰሞኑን እንደተፈጠረው ነገር እንዳይሆን ራሳችሁን ጠብቁ ማይሆን ከሆነ አይሆንም በሉ እንጂ ለምን ገንዘብ ጥንክርሉ አይቀርም እናንተ ኖሩ እና እናንተስ ትኖሩ ነው ሁሉም ነገር የሚኖረው ይሄንን አጋጣሚ ተጠቅሜ ሁሌም መልእክት የማስተላለፍ ስለፈለኩ ነው ራሳችሁን ጠብቁ ሌላው አመልካቾች ሁሉ አመሰግናችኋለሁ ስለምትከታተሉኝ ለቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ አድርጉ እንዲሁም ላይክ በማድረግ ቪዲዮውን ስትገቡ ካላደረጋችሁ ስትወጡ አድርጉ ለማለት ነው ውዴ ፍሾ ቤተሰቦች ባይ ባይ ወዳችኋለሁ